ለልደትሽ የተከፈተልሽ ማትረሺው ዘፈን ላለይ ላለው ወርቅ አልማስ የራው ላለይ ላለው ወርቅ አልማስ የራው ፍቅሬ የሚለውን ዘፈን እኔ ለልደትሽ እንደተከፈተ ሰምቼ ነበር። አረ ፍቅሬ ያፈታ እንዴ ያብዱካ ፍቅሬ ወይ ወይ እኔ አለ ወይ ወይ እኔ ናፍቄ አለ አንገረኝ ሞይ ፍቅሬዬ ወይ ወይ እኔ አለ ወይ ወይ እኔ ናፍቄ አለ አንገረኝ ሞይ ማታ ማታ ምረጥ አንድ ቦታ ፍቅሬዬ ላይ ሸኩየለ ቦታ እንገናኝ ማታ ፍቅሬዬ ማታ ፍቅሬዬ ነው የሚባል እህት ምን ሆንክ? ምን ሆንክ? አይ በጥፊ ተመቼ ነው። አይዞ እሺ እኔ እናት በጣም ሌላስ ሙዚቃ የማን ትቻለሽ? ይጀማታ ነበር ትንጫለን ብሎ ከመወደድ ጋር ነበረን ቀጠሮ ታዲያ ምን ያደርጋል መጣው ተናድ ከመወደድ ልጅ ሰለጣዋት እጂ አናደድሞይ አረ በጣም በጣም እንደዚህ ከሆነ ሁለተኛ አልመጣም። በጣም የሚገርም ነው ግን ያው ያንቺን የመሸምደድ ችሎታ በጣም አደንቃለሁ። ነገር ግን እንደዚህ አይነት ሙዚቃዎች ለህፃናት ምንም ጥቅም የላቸው። እንኳን ለህፃናት ለወጣቱም እየተመረጠ ቢሆን ጥሩ ነው። በሚቀጥለው ላንቺ እድሜ የሚመጥን ቆንጆ ሙዚቃ አስጠንተውሽ ሪከርድ ሰብረሽ በአዲስ ቀሚስ እንደምንገናኝ ተስፋ አደርጋለሁ። አሞሌ ምን ምናምን በአሁኑ ሰዓት አትራፊው ምን ይመስልሻል? ሱቅ ላይ ሱቅ ላይ የሚያተርፈው አብዱ የእናንተ ሰፈር አብዱ የእናንተ ሰፈር ዱቤ ይሰጣችኋል። አብዱ ዱቤ ዱይ በጣም የምትወጂው ምግብ ምንድን ነው? ፓስታ። ፍቅር ምስሩን አምጪልኝ። እቴቴ ወጥ ነው የምትለው። ምስር ወጥን አያቷ በጣም አጣፍጠው ስለሚሰሩት እቴቴ ወጥ ነው የሚባለው እነሱ ቤት። ምስር ወጥ አይባልም ነውር ነው። ምስር ወጥ ይባላል? አይባልም። አይባልም። ምን ወጥ ነው የሚባለው? እቴቴ ወጥ ነው የሚባለው። በቃ አሰማ። የት ስትሄጂ ነው ከንፈርሽን የምትቀቢው? እንዴ ይሄ ኮሻ ፕስቲክ አይደለም እ ባዝሊን ነው። ባዝሊን ነው ቻፕስቲክ የምትቀቢው? የት ስትሄጂ ነው? እንዴ አንተ ጋር ነው ቁስል ሆኖብኝ መላጨት ነው ያለበት። እሺ ከዛ ተምናቴ ተቀብተው ተጣለ ማለት ነው። በምን በቶንዶስ ነው? ቶንዶስ ምንድን ነው? ይሄ የለው ዝም ይለው አይደለም ለዚህ መንቴኮ በስልኩ አሳየችኝ። ምን አንተ ሙች ምን ሳረግ ጋብየር አሁን እንቆቅልሽ ልጠይቅሽ ነው። በሯን ዘግታ የምታጨበጭብ ሽሮ በትክክል ተመልሷል። አይኗን ተኩላ ገበያ የምትወጣ በጤና ማነሳቱ ብሎ የጠራ አባቴ ነው። አባት ማን ነው? መለሰ። አዎ ምን እንዴ ልታስክጂ ነው እንዴ? መለሰ መለሰ ምትኩ ምትኩ ፈረደ። እዚህ ድረስ ነው የማውቀው። ያንቺስ? ያሬድ። ያሬድ ማ? ያሬድ ገብረስላሴ። ገብረስላሴ ማ? እንዴ ገብረ ማርያም ማ? ገብረ ማርያም ማ? መራጭ አድጉ። በምን አወቅሽ? ምን የሆነ ነገር? እንዴ የሆነ ነገር ነው በቃ። ምን
ምን የሆነ ነገር ምን የሆነ ነገር ምን የሆነ ነገር የሆነ ነገር ምን ሆነ የሆነ ነገር ነው ያወቅኩ በሆነ ወክሽው ጥሩ እኔም ወንድም ሆነን በሆነ ነገር ነው ያወቅኩ እርግጥ ልክ ነሽ ጥሩ ለሚዲያም ይመጥን መልስ ነው ኑሮ ተወዷል ምናምን ይያለች በቀደም እኔ አስቤዛ በቃ በጣም በስማማቺ ዘይት 900 ብር ገባለች በስማማው ደም ፍስከቱ ይገባ አረ እንዴ ነው ናችሁት እናንተ ኑሮ ተወዷልኛ አስፈር ቤቱን ጋንደ ወጥ ተቃል እስ ተበኩ በመስቁሉ አልፈን መጣን ማለት ነው እሺ ከዛ ራይድ ውስጥ ገባ ራይድ ውስጥ ገባ ባረ ራይዱ እንዴ ነው ብዙ ነገር ይጠይቃል ማለት ነው። እሺ እንደኔ ማለት ነው። ማን ነው አሜን አሜን ይዞሽ ሄደው? ላምሪ ላምሪ ነግቢል ሸወድኩ ሸወድኩ በማርያም እጅ እንደስ እቅርታ ወድሻለሁ አሁንስ ኢትዮጵያኛት እንዴ እንደተመሰቃቀለች እዚ ጦርነት ባላለም ጨፈጨፈል ዘበት አሰማ እኔ እዚ ነው ሙለው ሙጻናት ስቀርጥ ማይ ነግረኛል አንተ እኮ ትልቅ ነህ አንተ እኮ 33 ነህ ዝነባት አዳ አዳ ስቲት ከባለን ሲደርቅ ሲደርቅ እዚህ ጋር አፕዴት አረጋዋለሁ የቱ ጋር ነው ያልደረሰው ቦታ አለ አሰይስ በደምብ አረንድ ተረለም አንተረሙ ላ ጉልጉል አይደረግም ለምን ይሄን ከተገባ ለምንድነው የካላሩ ማትቀባው ወንድ ሲጀመር ይቀባል ታብስቲክ የካለር ከሆነ አይቀባም የውሃም አይቀባም ከንፈሬ ኩበት ይሁንልሽ አመሰግናለሁ እኔ ቆንጆ እግዚአብሔር ያክብርልኝ አይቻለሁ ኮሴት ቃጠል በቲቪ የሚጥሚጣ ያበላ አሃ በቸብስ ማን ያበላኝ ገኑ ገኑ አንገስሪኝ በቃ ይሄ ነገር ና ወዲ ምንድን ያበላኝ ፍታዩን ባንዲ ላሳዘንኪ በስንት ብር ትሸጣለች ሀገራት ትሸጥም እኛ መሬት ውስጥ አይደለ ያለ ነው? አህ ይቺ ክባ መሬት እንቆላሎ በዶላር አት ወጥተን ነው የምሰጠው? ያ ነገር ምንድነው? የቱ? ያ ሪጃርት መስለው ይሄ? ያ ይሄ አትክልት ነው? እንስራዎች ናቸው የሰጡን በጣም የሚያማምር አትክልት ስፖንሰር አድርገው ነው አጋሮቻችን መሰረቱ ምንድነው?